ዛሬ አመሻሽ ላይ በአማራ ክልል የክልሉ ከፍተኛ አመራሮች ስራ አስመልክተው ስብሰባ ላይ ባሉበት የአማራን ህዝብ ምልክት የአማራን ህዝብ ቆራጥ ታጋዮች በራሳቸው ወንድሞቻቸው በጥይት እንዲመቱና ከፊሎች ሞተው አንዳንዶች እንዲቆስሉ ሆኗል። ይህ በአማራ ክልል ያጋጠመውን እና የመፈንቅለ መንግስት ሙከራ በከፍተኛ ኃላፊነት ስሜት ሆኖ እያስተባበረና እየመራ የነበረውን ጠቅላይ ኤታማዦር ሹም በቅጥረኛ የተገዙ የቅርብ ሰዎች አሁን አመሻሽ ላይ ምንወደውን ምናከብረውን ጠቅላይ ኤታማዦር ሹም መሰል ጥቃት ተፈጽሞበታል። ሰላም ጤና ይስጥልን እንደምን አደራችሁ? አሁን በደረሰን መረጃ መሰረት የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንንና የርዕሰ መስተዳድሩ የአደረጃጀት ዘርፍ አማካሪ አቶ አዘዝ ዋሴ መገደላቸውን የአማራ ክልል ቴሌቪዥን ጣቢያ አረጋግጧል። ይህ ወሬ እንግዲህ ሙሉን ለሊት ሲናፈስ የነበረው ሆኖ ሳለ ኦፊሻል ሆኖ በአማራ ክልል ቴሌቪዥን የወጣው ከጥቂት ደቂቃዎች በፊት ነው። የክልሉ ቴሌቪዥን ጣቢያ ከጥቂት ደቂቃዎች በፊት በሰበር ዜናው ይፋ እንዳደረገው ከወራ በፊት የክልሉ ጠቅላይ አቃቤ ሕግ ሆኖ የተሾሙት አቶ ምግባሩ ከበደ በጥይት ቆስለው ሕክምና እየተደረገላቸው እንደሚገኝም ገልጿል። ጣቢያው ከዚህ ውጪ በዝርዝር ያለው ነገር ባይኖርም ጠቅላይ ሚኒስትር አብይ አህመድ ትላንት ከእኩለ ሌሊት በኋላ በብሔራዊ ቴሌቪዥን ቀርበው በሰጡት መግለጫ የአማራ ክልል ባለስልጣናት የተገደሉትና የቆሰሉት በስብሰባ ላይ ያሉ እንደነበር መናገራቸው አይዘነጋም። በተጨማሪም ዜና የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል ሳአረ መኮንን መሞታቸውም የድምጽ ወያኔ ቴሌቪዥን ጣቢያ አሳውቋል። የህም ዜና ትላንትና እንዲሁ ሲናፈስ የቆየ ዜና ሆኖ ሳለ በየትኛውም ሀገሪቱስ ባለ ኦፊሻል በሆነ የጣቢያ የተነገራል ነበርም። ለመጀመሪያ ጊዜ የድምጽ ወያኔ ቴሌቪዥን ነው ዛሬ ይሄንን በሰበር ዜና መልክ ያወጣው። ትላንትና ጠቅላይ ሚኒስትሩ ከእኩለ ሌሊት በኋላ በሰጡት መግለጫ ላይ ጀነራል ሳአረ ላይ ጥቃት ኢታማዦር ሹም ጀነራል ሳአረ ላይ ጥቃት መድረሱን አሳውቀው ነበር። የድምጽ ወያኔ ጣቢያ ጀነራል ሳአረ በተጨማሪ ሜጀር ጀነራል ገዛኤ አበራ መሞታቸውንም ጨምሮ ገልጿል። በአማራ ክልል ትላንት በጥይት ከተመቱት ባለስልጣናት መካከል ሁለቱም መሞታቸውን የክልሉ የጸጥታ ኃላፊ ብርጋዴር ጀነራል ተፈራ ማሞ ለአማራ ቴሌቪዥን ጣቢያም ተናግረዋል። ኃላፊው በጥቃቱ የሞቱ ባለስልጣናትን ማንነት ከመግለጽ ቢቆጠቡም ከጥቂት ደቂቃዎች በፊት በወጣው የአማራ ክልል ሰበር ዜና ክልሉ ርዕሰ መስተዳድር ዶክተር አምባቸው መኮንንና የርዕሰ መስተዳድሩ አደረጃጀትና ዘርፍ አማካሪ አቶ አዘዝ ዋሴ መሆናቸው ታውቋል። የጀነራል ሳአረ መኮንንና የሜጀር ጀነራል ገዛኤ አበራን ሞት ተከትሎ የህዝባዊ ወያነ ሐርነት ትግራይ ከፍተኛ አመራሮች ዛሬ ጠዋት ንጋት ላይ ለስብሰባ መቀመጣቸውም ተሰምቷል። የዶቼቬሌ የመቀሌ ዘጋቢ የሆነው ሚሊዮን ኃይለስላሴ ከስፍራው እንደዘገበው ስብሰባውን ያካሄዱት የህወሓት ስራ አስፈጻሚ ኮሚቴ አባላት መሆናቸውን ገልጿል። ህወሓት በትግራይ ክልል ቴሌቪዥን ጣቢያ ዛሬ ጠዋት ባሰራጨው መግለጫ በሁለቱ ከፍተኛ ወታደራዊ ሹማምንት ላይ በቅጥረኞች ግድያ ተፈጽሟል ብሏል። የህወሓት ሊቀመንበርና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል መግለጫ ይሰጣሉ ተብሎ እየተጠበቀም ነው ያለው። ትላንት በሆነው የክልል መፈንቅለ መንግስት ሙከራ በርግጥ ጉዳዩ ወደ አዲስ አበባም የመጣ ስለነበረ ሙሉ ለሙሉ የኢትዮጵያ ውስጥ የተደረገ የመፈንቅለ መንግስት ሙከራ ነው የሚመስለው። ያንን ለማለት የደፈረ የትኛው ሚዲያ ባይኖርም ግን ከሁኔታው እንደምንረዳው አዲስ አበባ ውስጥ ሁለት የጦር አዛዦች መገደላቸውን ተከትሎ ይህ ነገር የተቀናባበረ የመንግስት ግልበጣ እንደሚመስልም ያስታውቃል። ጠቅላይ ሚኒስትር አብይ ከእኩለ ሌሊት በኋላ በብሔራዊ ቴሌቪዥን ቀርበው በሰጡት መግለጫ በባህር ዳር በተፈጸመው የመፈንቅለ መንግስት ሙከራ ሰዎች መገደላቸውንና መቁሰላቸውን ገልጸው ነበረ። ጠቅላይ ሚኒስትሩ በአማራ ክልል ያጋጠመውን ችግርና የመፈንቅለ መንግስት ሙከራ በከፍተኛ የኃላፊነት ስሜት ሆኖ እያስተባበረና እየመራ የነበረውን ጠቅላይ ኤታማዦር ሹም በቅጥረኛ የተገዙ የቅርብ ሰዎች አሁን አመሻሽ ላይ የምንወደውና የምናከብረውን ጠቅላይ ኤታማዦር ሹም መሰል ጥቃት ፈጽመውበታል ብለው ተናግረው ነበር። በኤታማዦር ሹሙ ላይ ጥቃት ሰንዝረዋል የተባሉ ሰዎች በቁጥጥር ስር መዋላቸውንና
ጠቅላይ ሚኒስትሩ በቀረንም ጊዜ በዚህ ጉዳይ ተባባሪ ተሳታፊ አጋዥ ሆኑ በሕግ አግባብ ሊታዩ የሚገቡ ኃይሎችን በቁጥጥር ስር እናውላለን ብለው ነበር። ወታደራዊ መለዮ ለብሰው በቴሌቪዥን የቀረቡት ጠቅላይ ሚኒስትር አብይ ለመከላከያ ሰራዊትና ለፌደራል ፖሊስ አባላት በመግለጫቸው ጥሪ አቅርበው ነበር። ጠቅላይ ሚኒስትሩ ለአገሪቱ ጦር ባቀረቡት ጥሪ እዝና ቁጥጥር እንዲከበር አሳስበው ነበር። ጥቃቱ የተፈጸመው በጥቂት ግለሰቦች እንጂ በአንድ ብሔር አለመሆኑንም የጠቅላይ ሚኒስትሩ የሰራዊት አባላት የብሔር ጥቃት እንዳይሰማቸው ተማጽኖ አቅርበዋል። የመከላከያ ሰራዊታችን የፌደራል ፖሊስ በዚህ ወሳኝ ጊዜ ባንዲራውንና አገሩን አስቀድሞ በዘር ሊከፋፍሉንና ይቺን ታላቅ አገር ሊበትኑ የሚያስቡ ሰዎች ከእነ እኩይ ሐሳባቸው ጥቃታቸው የምንከላከልና ኢትዮጵያን የምናስቀጥል እንጂ በተፈጠረብን ትንኮሳ በከፈልነው አሳዛኝና አስከፊ መስዋዕትነት ሸብረክ የማንል መሆኑን ዳግም ጀግንነቱን እንዲያረጋግጥ ጥሪ ማስተላለፍ ፈልጋለሁ ብለው ነበር። ጠቅላይ ሚኒስትር አብይ ለኢትዮጵያ ሕዝብ መልእክታቸውን አስተላልፈው መላው ኢትዮጵያ ሕዝብ በዚህ ጨለማ ጊዜ በዚህ የችግር ጊዜ የዛሬ 30 40 ዓመት ኢትዮጵያ ውስጥ ተሞክረው የከሸፉ ወደፊትም የማይሳኩ ሐሳቦችን የሚያራምዱ ግለሰቦችን ምንም እንኳን ጥቂት ቢሆኑ ያደረሱብንን በደል ያደረሱብንን ጥቃት በቀላሉ የሚታይ አይደለም ብለዋል። ከአንድ አመት በፊት በመስቀል አደባባይ ለርሳቸው በተካሄደ የድጋፍ ሰልፍ ላይ የተፈጸመውን የቦምብ ጥቃት ያስታወሱ ጠቅላይ ሚኒስትሩ ሸብረክ ሳንል በአንድ ልብ በአንድ መንፈስ ጠላቶቻችንን መክተን ኢትዮጵያን እናስቀጥላለን ብለው ማረጋገጫ ሰጥተዋል። በጠቅላይ ሚኒስትሩ መግለጫ መሰረት በባህር ዳር ከተማ የመፈንቅለ መንግስት ሙከራ የተደረገው በከፍተኛ ባለስልጣናት የተካፈሉበት ስብሰባ በመካሄድ ላይ ሳለ እንደነበር ተስተውሏል። በመፈንቅለ መንግስቱ ሙከራው በጥይት ከተመቱት ውስጥ ከፊሉ መሞታቸውና ከፊሉ መቁሰላቸውን ጠቅላይ ሚኒስትሩም ተናግሯል። የሟቾችም ሆነ የቁስለኞች ቁጥር በጠቅላይ ሚኒስትሩ አልተገለጸም። ስማቸውም ጭምር ለመፈንቅለ መንግስት ሙከራ የክልሉ ገዢ ፓርቲ የአማራ ዴሞክራሲያዊ ፓርቲ በብርጋዴር ጀነራል አሳምነው ጽጌ የተመራ ክልላዊ መፈንቅለ መንግስት ሙከራ መደረጉን ቀደም ብሎ አስታውቆ ነበር። ብርጋዴር ጀነራል አሳምነው ጽጌ የአማራ ክልል የሰላምና የደህንነት ግንባታ ቢሮ ኃላፊ ናቸው። ሰላምና መረጋጋት ለሀገራችን እንዲሆን እንመኛለን። ያለው ሁኔታ አሳሳቢ ይመስላል። የሚያባብሱ ነገሮችን ከመአለት ሁላችንም بنቆጠብና በእኛም በኩል ደግሞ የተጣሩ ብቻ መረጃዎችን ለማወደናንተ ለማቅረብ እንጥራለን። በተረፈ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ሁኑ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።